ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች ሁላችሁም በያላችሁበት ሰላም ፍቅር ይብዛላችሁ። እንግዲህ ለቻናሉ አዲስ ከሆናችሁ ሰብስክራይብ እያደረጋችሁ የደወል ምልክቱን መጫናችሁ አትርሱ። የዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። ሀሳብ አስተያየት ካላችሁ ኮሜንት ስራ አስቀምጡልኝ። እንግዲህ ዛሬ የማሳያችሁ በካሮት እንዴት አድርገን አሪፍ ቅባት እንደምንሰራ በቤታችን ውስጥ ማለት ነው፣ እንዴት አድርገን መስራት እንደምንችል በቀላሉ አሳያችኋለሁ ማለት ነው። እኔ እንግዲህ ለዛሬ ያዘጋጀሁት አንድ ካሮት ነው። እናንተ የምትፈልጉትን ያክል መጠን መስራት ትችላላችሁ። ለእናንተ ለማሳየት ስለሆነ እኔም በዛው እጠቀመዋለሁ ማለት ነው። ለእኔ ለጸጉር በጣም ተስማምቶኛል፣ ለቆዳ ምናምን አሽ እና አንድ ካሮት አዘጋጅቼ ከዛ እሱን ተቀፍቅና መጀመሪያ እንልጠዋለን። አጥን በኋላ እንደዚህ እንተቀፍቃለን ማለት ነው። በንጹህ ዕቃ ቢሆን ይመረጣል። ከጨረስን በኋላ እንግዲህ እኔ ያለኝን ኦሊቭ ኦይል ያደረኩት የሰላጣ ዘይት ማለት ነው። ኦሊቭ ኦይል ወይም ደግሞ ኮኮናንት ኦይልም መሆን ይችላል። እንግዲህ ባላችሁ ነው፣ እንግዲህ ባለ ነው ማለት ነው። ኦሊቭ ኦይል እናደርጋለን ማለት ነው። ከዛ ውሃ በመጥበሻ ወይም ትችላላችሁ፣ ውሃ እናደርጋለን ማለት ነው። ሞቅ ያለ ውሃ ማለት ነው። መሆን ስላለበት እየፈላ ውሃ ላይ ነው የምናደርገው። ከዛ እዚህ ጋር የተቀፈኩት ያዘጋጀሁት ካሮት አለ ማለት ነው። እሱ ላይ ዘይቱን እናደርጋለን። ከዛ እዚህ ጋር ባዘጋጀነ ዘይቱን ነው ዘይቱን እሳት ላይ ይጥለዋል ማለት ነው። እንግዲህ እንዳይፈነዳባችሁ ነው። ከዛ ከላዩ ላይ በጣም ሳይግል ሁለት ደቂቃ ምናምን እናንተ ከትከዋለ ማለት ነው። ሞቅ ይላል ማለት ነው። እንደ ከተከ ውሃ ያ ሞቅ ባለ እናደርጋለን።
ያዘጋጀሁት በማጥለያ ነው ማለት ነው። በማጥለያ ቀሳለን እንደተፈቀደን እናጠለዋለን። ካሮትና ዘይቱን ለየብቻ ለያየው ማለት ነው። ከዛ ልክ እንደዚህ በደንብ አድርገን ካጠለልን በኋላ ወይም ከደመቀን በኋላ ማለት ነው፣ ካሮቱን ከዘይቱ ከለየን በኋላ ያው እንግዲህ ለቆዳችንም ሆነ ለምንፈልገው መጠቀም እንችላለን ማለት ነው። ለፀጉር ግን በጣም አሪፍ ነው። እኔ ተጠቅሜው ተመችቶኛል ማለት ነው። ቀጣይ ቪዲዮ ደግሞ አሳያችኋለሁ፣ ለውጡን ከፀጉር ያገኘበትን ለውጥ አሳያችኋለሁ ማለት ነው። የዚህ ቻናል ቤተሰብ ለመሆን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንዲሁም አዳዲስ ቪዲዮዎች የምለቃችሁ ቪዲዮዎች በየጊዜው እንዲደርሳችሁ ደግሞ ቤተሰቦች መጫናት ደርሱ። ደህና ሁኑ ቤተሰቦች።